ሌላው አስፈላጊው ታስክ ማለት ነው ምንድነው ስራዎችን ከመጀመራችን በፊት ያው ስለ ስራው ሁኔታ ኢንፎርሜሽኖችን አሰስ ማድረግ አለብን እና በፈለግ አለብን ለስራው የሚያስፈልጉትን ነገሮች ማለት ነው። ስፔሲፊኬሽን ሊሆን ይችላል ወይ በኢንፎርሜሽን ደረጃ የተቀመጡ ሊሆን ይችላሉ። ስለዚህ እነዛን ለማወቅና ለመረዳት ያው እንዴት ማኑዋል መጠቀም አለብን ወይም ደግሞ እንዴት ነው የምናገኘው የሚለውን ነገር የተወሰነ ስለሱ ብለን ወደ ሌላው እናልፋለን ማለት ነው። ስለዚህ ምንድነው በኢንስትራክሽን ደረጃ የሚቀመጠው እዚህ ጋር ስለ ማኑዋል ማለት ነው። በታስክ ደረጃ ቢቀመጥ አይደንቲፋይ ኤንድ አሰስ ኢንፎርሜሽን ኦር ስፔሲፊኬሽን ፍሮም ዘ ሜንቴናንስ ኦር ኦነርስ ማኑዋል። አሁን ይሄ ማኑዋል ለምን የተመረጠው ካላችሁኝ እዚህ እየሰራን ያለው ወይም ደግሞ እዚህ ቪዲዮ ላይ ተካቶ ያለው ስራ ማለት ነው ወይም ደግሞ አክቲቪቲዎች በሜንቴናንስ ወይም ደግሞ በኦነር ማኑዋል ውስጥ የሚካቱ ናቸው አብዛኞቹ ማለት ነው። ስለዚህ ለዛ ነው ይሄን የመረጥ ነው እንጂ ሌሎች አይነት ማኑዋሎች ያው እንዳሉ ይታወቃል። ስለዚህ ከነዚህ ማኑዋሎች ላይ እንዴት ነው ኢንፎርሜሽኖችን ወይም ስፔሲፊኬሽኖችን አሰስ አድርገን አፕላይ ማድረግ የምንችለው የሚለውን ነገር ነው ያው በተሰጠው ሰርቪስ አክቲቪቲ ላይ ተወስነን ማለት ነው። ስለዚህ ለዚህ እንደ ዋና የሚሆኑት ሁለት ፖይንቶች ሊኖሩ ይችላሉ። አንደኛው identify the specification required for the maintenance አሁን በተሰጡት ሜንቴናንሶች ውስጥ ለምሳሌ ውሃ በመቀየር ሊሆን ይችላል፣ ፊልትሮ በመቀየር ሊሆን ይችላል፣ ዘይት አፍሶ እንደገና ሌላ ዘይት ሪፊል በማድረግ ሊሆን ይችላል። ስለዚህ ለዛ የሚያስፈልጉ ኢንፎርሜሽኖች እና ስፔሲፊኬሽኖች ምንድናቸው የሚሉትን ከማኑዋሉ ላይ እናያለን ማለት ነው። ሌላኛው ሁለተኛው ነጥብ ደግሞ ምንድነው ይሄንን አስፈላጊ የሆነ ስፔሲፊኬሽን ወይ ኢንፎርሜሽን ካየው በኋላ ቀጥታ አፕላይ ነው ማደርገው። ስለዚህ አፕላይ በማድረግበት ሰዓት ፕሮሲጀሮችን እከተላለሁ። እነዛን ፕሮሲጀሮች አይቼ ደግሞ እኔ ወይ ዘይቱን እቀይራለሁ እንደሚያስፈልገው ስራ ማለት ነው፣ ወይ ቤልቱን እቀይራለሁ፣ ወይ ቼክ አረጋለሁ። ስለዚህ እነዚህ ስራዎች ልንሰራ ስለምንችል ለነዛ ስራዎች የሚጠቅሙን ኢንፎርሜሽኖች ወይም ደግሞ ስፔሲፊኬሽኖች ይሆናሉ ማለት ነው። ስለዚህ ማኑዋልን አንብበን ከዛ በኋላ በዛ ማኑዋል ውስጥ ያሉትን አክቲቪቲዎች ተረድተን ስራውን ስታንዳርድ በሆነ ሁኔታ እንግዲህ ሲባል አንዱ ስታንዳርድ ሊያደርገው የሚችለውና በስታንዳርድ ተሰራ ብለን የምንለው ከማኑዋሉ ጋር ሪሌት በሆነ ሁኔታ ማለት ነው፣ ወይም ማኑዋሉ ላይ በተቀመጠለት ኢንፎርሜሽንና ፕሮሲጀሮች በዛ ተከትለን ስንሰራ ይሆናልና ያን ተከትለን የምንሰራበት ሂደትን ነው ማኑዋል አንብበን ያንን ማኑዋል ላይ ያለውን ኢንፎርሜሽን ደግሞ በትክክል ስራው ላይ የምንተገብረው ማለት ነው። ያን ለመረዳት ነው የሚያስችለው ማለት ነው። ስለዚህ ማኑዋልን እንዴት እንደምንጠቀም ደግሞ አንድ ማኑዋል እንደ ምሳሌ ወስደን እስቲ እንይ። ስለዚህ ምንድነው እሱ? ይሄ ማኑዋል ሜንቴናንስ ማኑዋል ነው። ስለዚህ ይሄ ሜንቴናንስ ማኑዋል ስለምንድነው እሱ የሚያወራው ከተባለ ያው አንደር ዘውድ ነው። ይሄ የመኪናውን ኮፈን ከፍተን ምን ምንድነው ቼክ የምናደርገው እና ኢንስፔክት የምናደርገው የሚለውት ነገሮች እዚህ ጋር የተዘረዘሩት አሉ። ለምሳሌ አንቲፍሪዝ ኩላንት፣ ቤልት፣ ትራንስሚሽን ፍሉድ፣ ኢንጂን ኦይል፣ ኤር ፊልተር፣ ብሬክ ፍሉድ፣ ወሸር ፍሉድ፣ ባትሪ፣ ፓወር ስቲሪንግ ፍሉድ ይላሉ። እና የእነዚህን ደግሞ ኢንዲኬሽን ቦታቸውን እዚህ ጋር በቀይ ያው ነንበር አላቸው። ለምሳሌ አንድ ቁጥር እዚህ ጋር አለ፣ ሁለት ቁጥር፣ አራት፣ ሶስት እንደዚህ እያለ ያሳያቸዋል። እና ቼክ የሚደረጉበትን ቦታዎች በዛው ለማሳየት ነው። ስለዚህ ይሄ አንደርሁድ ሜንቴናንሱ ያለው ነው ማለት ነው። ይሄንን ካየን እዚህ ጋር የሚቀጥለው ምንድን ነው? ለምሳሌ አንዱን እስቲ እኔ ቼኪንግ ዘ ኩላንት፣ እንዴት ነው ኩላንት ቼክ የሚደረገው የሚለውን ነገርና በውስጡ ምን አለ። ለምሳሌ አሁን እነዚህ ኢንፎርሜሽኖች ናቸው እዚህ ጋር የምታዩት ማለት ነው። ይሄ ኢንፎርሜሽን ከሆነ ያ ኢንፎርሜሽኑ ምን ምንድን ነው እሱ የሚይዘው ካለ ለምሳሌ ቼክ የሚደረግበት የማይደረግበት ያንን ነገር ይገልጽላችኋል። ግን እኛ በዋናነት የምንፈልገው ለምሳሌ መቼ ነው ቼክ የምናደርገው? እዚች ጋር 3000 ማይልስ የምትላለች። ስለዚህ ይሄ ማኑዋሉ የተጠቀሰ ነው ማለት ነው። ስለዚህ ይሄኛውን ካየን በኋላ ልክ ቅድም ስናይ የነበረው ሜንቴናንስ ስኬጁል ላይ ሄዳችሁ ብታዩ ኩላንት ቼክ የሚደረገውና የሚታይበት ሁኔታ በእነዚህ ማይልስ ውስጥ ተቃሉ ታገኙታላችሁ በዛ ማለት ነው። ስለዚህ እንደዚህ አይነት ነገሮችን ቼክ ለማድረግ ነው የሚያስፈልገው ማለት ነው። ስለዚህ የትኞቹ ጋር ነው ቼክ ማድረግ የምትፈልጉት ከተባለ እዚህ ጋር በኢንዲኬሽን አለ። ይሄ ራዲያተር ነው። ስለዚህ የራዲያተሮቹን ፓርቶች ይጠቅስላችኋል። ቼክ የምታደርጉት ኩላንት ሌቭሉን የቱ ጋር ነው የሚለውን ነገር ያሳያችኋል። ዋርኒንግ ካለው ምን አይነት ዋርኒንግ ነው ወይም ደግሞ በሴፍቲ ደረጃ ምንዶች ነገሮች አሉ ያው
የሚታወቁ ነገሮች ናቸው። ስለዚህ እነሱን እዚህ ጋር ማርኮች አሉ፣ ማክሲመም እና ሚኒመም የሚሉ እዚህ ጋር አለና እነዚህን ያው በዚህ በኩላንት ደረጃ የሚታይ ይሆናል ማለት ነው። ከዛ ደግሞ ፕሮሲጀር አለ። ለምሳሌ መጀመሪያ ምንድነው መስራት ያለብኝ የሚለውን ነገር ለማሳየት ደግሞ ያው 1 2 3 እያለ ፕሮሲጀሮች ይኖራሉና ይሄን ማኑዋሉን ቼክ በማድረግ የምናየው ይሆናል ማለት ነው። ስለዚህ ይሄ አንደኛው ስራ ነው። ሁለተኛው ስራ ደግሞ ያው ቤልቶች እንዴት ነው አጀስት የሚደረጉት የሚለውንም ደግሞ እዚሁ ማኑዋል ውስጥ ይካተታል ማለት ነው። ስለዚህ ለሱም ፕሮሲጀር አለ። ለምሳሌ ቼክ የምናደርጋቸው የቤልቶቹን እነዚህን ነው የሚያስቀምጠው ማኑዋሉ ላይ ማለት ነው። ክራክ መሆኑን፣ ኦይል ሶክድ መሆኑን፣ ግሌዝድ መሆኑን እና ቶርን ኦር ስፕሊት መሆኑን ያው በምስሉ ላይ እንደምታዩት እነዚህን ነገሮች ይገልጻቸዋል። ከዛ እነሱም ስቴፖች አሉት። ከዛ ደግሞ ይኸው በጣቱ ቼክ ሲያደርግ የሚያሳየው ሁኔታ አለ። ይሄ አሁን ሉዝ መሆኑን ነው የሚያሳየው። በጣም ተጭኖታል። ቤልቱ ዲፍሌክት አድርጓል። ዲፍሌክት ያደረገበት ሁኔታ ደግሞ ያው ፍሪ ሌንግዙ ሴንተር ቱ ሴንተር የሚባል አለ። ያው ያን ይታወቃል። በዚህ ሁኔታ እናያለን። ይሄ ከሆነ እንቀይራል። ሲቀይርስ እንዴት ነው መቀየር ያለበት ደግሞ የሚለው ይሄ ነው አሁን እዚህ ጋር የሚያሳያችሁ ማለት ነው። ስለዚህ ፕሬባር እንጠቀማለን፣ የሆነ መወጠሪያ ማለት ነው። ያው ኦልተርኔተሩ ላይ ነው እዚህ ጋር የሚያሳየው ማለት ነው። ስለዚህ አጀስትመንት ፋስትነሯ ወይም ደግሞ አጀስትመንት ነት ሊኖር ይችላል። ያችኛዋን ቦታ በማጥበቅ ስቦ የሚያሳያችሁ ሁኔታ ይኖራል። ስለዚህ እዚህ ጋር ያው ዲቴይል አልገባም ያለውን ነገር ማኑዋሉ ላይ ቅድም ከንትኑ አንጻር ከሜንቴናንስ ስኬጁሉ አንጻር የተቀመጡትን ነገሮች ምን ምንድን ነው እና ማኑዋል ላይ የምናገኛቸው ኢንፎርሜሽኖች እንዴት ናቸው የሚሉትን ነገሮች ለማሳወቅ ነው። ስለዚህ ይህም የቤልቱ ሁኔታ ነው። ትራንስሚሽን ፍሉድ ካስፈለገ የማኑዋል ትራንስሚሽኑ ደግሞ እዚህም ጋር እንደዚሁ እንደምታዩት አለ። ያው ፖይንቷ የምታሳያችሁ የቱ ጋር ነው ቼክ የሚደረገው የሚለውን ነገር ከነ ፕሮሲጀሩ እዚህ ጋር ተቀምጧል። ስንጨምር ፊል ስናደርግ ደግሞ እንዴት ነው ፊል የምናደርገው የሚለውን ነገር እና የመሳሰሉትን ያው ያሳያል ማለት ነው። የአውቶማቲክ ትራንስሚሽን ወይም ትራንስአክስል ፍሉድ እያለ ቼንጂንግ ኦይል እያለ በእንደዚህ ሁኔታ ያሳያል እና ኦይል ቼንጅ ሲደረግ ደግሞ እነዚህን ነገሮች ቼክ እንደምናደርግ እንደምናይ የሚያሳይ ነው። ስለዚህ በተወሰነ መልኩ ያው ይሄ ነው ፊልተር፣ ኤር ፊልተሩ ማለት ነው፣ ወይም ደብራተር ብለን የምንለው እንደዚሁ በዚህ ውስጥ ይኖራል። ስንፈታ የትኛውን እንፈታለን የሚለውን ነገሩ በእንደዚሁ አይነት ነገር ያስቀምጠዋል። ስለዚህ ሞር ስለ እነዚህ ነገሮች ያው ወደ በኋላ ላይ በቪዲዮ የምናሳያችሁ ይሆናል። ስለዚህ እዛ ላይ ሞር ግልጽ ይሆናል ብለን እናስባለን። ስለዚህ የማኑዋሉ ሁኔታ ያው የምናገኛቸው ኢንፎርሜሽኖች እነዚህ ናቸው። ሞር ከስራው ጋር ወይም ደግሞ ቅድም አክቲቪቲዎች ብለን ካልናቸው የተቀመጡት ያው ሪሌት የሆኑት ነገሮች ማለት ነው። ለምሳሌ ያው የፓወር ስቲሪንግ ፍሉድ ነው የመሪ ዘይት ማለት ነው፣ የቱ ጋር ነው የሚገኘው የሚለውን ነገር የሚያሳይ ነው እና ሁሉም የየራሱ የሆነ ፕሮሲጀር ይኖረዋል። ስለዚህ ያን ተከትለን ነው ስራውን ስንሰራ የምንሰራው ማለት ነው። ስለዚህ ይሄ ማኑዋል ላይ ያለውን ነገር እንዴት አሰስ አድርገን አፕላይ እንደምናደርግ ለማሳየት ነው እዚህ ጋር የተሞከረው ማለት ነው። ታስክ ስሪ ሜጀሪንግ ኢንስትሩመንት ነው። እነዚህ ሜጀሪንግ ኢንስትሩመንቶች ደግሞ እዚህ ጋር ቤዚክ የሆኑት ነገሮች ነው የምናየው ማለት ነው። ምናልባት ተለክቶ ምናምን እንደዚህ ሜጀር ተደርጎ ሰፊ የሆነ ነገር ላይሆን ይችላል። ስለዚህ ምንድን ነው ዋናው እዚህ ጋር የተቀመጠበት ሜጀሪንግ ኢንስትሩመንቶችን መለየት ቢያንስ ሁለቱን እነዚህ ማይክሮሜትር እና ቨርነር ካሊፐር የሚባሉትን ማለት ነው። እነሱ ፓርታቸውን እንዴት ነው ሪድ ስናደርግ የምንይዛቸው ወይም ደግሞ አጠቃቀማችን እንዴት ነው መሆን ያለበት የሚሉትን ነገሮች ነው የምናየው ማለት ነው። ስለዚህ በኢንስትራክሽን ደረጃ የተቀመጠው እዚህ ጋር ሜዥር ኤንድ ሪድ ዘ ጊቭን ኮምፖነንት ፓርትስ ኦፍ ዘ ኢንጂን ዊዝ ሜዥሪንግ ኢንስትሩመንት ነው። ይሄ ጊቭን ሊሆን ይችላል፣ ምናልባት በአሰስመንት ላይም ሊሆን ይችላል፣ ወይ በተለያየ ነገር ይሄ ሊሰጣችሁ ይችላል። ስለዚህ ይሄ ከተሰጠ የመጀመሪያ ስራችን ምንድን ነው ማወቅ አለብን፣ ያው ፓርቶቹ ማለት ነው። ስለዚህ ፓርቶቹ ለምሳሌ አሁን እዚህ ጋር የአውትሳይድ ማይክሮሜትር ነው የተቀመጠላችሁ። ስለዚህ የአውትሳይድ ማይክሮሜትሩ ያው ሬንጇ ከ 0.25 ድረስ ያለችዋ ነች። የስኬሏ ደግሞ በእያንዳንዷ መካከል ያለችዋ ፕሪሲሽኗ ማለት ነው 0.01 ሚሊሜትር ነው ያለው ማለት ነው። ስለዚህ የዚህን ማይክሮሜትር ፓርቶቹ ምን ምንድን ናቸው የሚለው ተቀምጧል። አንቪል ፌስ የሚል አለ፣ ስፒንድል ፌስ የሚል አለ፣ ስፒንድሉ በራሱ ያለው አለ፣ ከዛ ሎክነቷ ትኖራለች፣ ስሊቭ አለ፣ ቲምብል አለ፣
እንደዚሁም ደግሞ ራቼት አለች ይሄም ሎክ ብለን የምንላት ማለት ነው ከዛ ፍሬሙ አለ እዚህ ጋር ማለት ነው ስለዚህ ይሄንን ነው የምናየው ምናልባት እዚች ጋር ስሊቭ ላይ በኋላ ሪዲንግ ላይ ምንድነው የምንጠቀመው አባቭ ስሊቭ ፓርቱ ሆኖ መሃል ላይ የተሰመረ መስመር አለ ያኛው መስመር ኢንዴክስ ላይን ይባላል ያ ኢንዴክስ ላይን አባቭ እና ቢሎ የሚባላል ሁለት ሪዲንግ ይኖራናል ማለት ነው ስሊቭ ላይ ብቻ ከዛ ሶስተኛው ያው ቲምብሉ እንደሆነ ነው የምንገነዘበው ስለዚህ እነዚህ ፓርቶቹ ናቸው ሌላው እዚህ ጋር የምንጠቀመው እንዴት ነው እንይዘው ወይም ደግሞ ዩዜ ስጠቀም ናይታት ያያዛለብኝ የሚለው ነው ይሄ መጀመሪያው የሚያሳያችሁ እንዴት ሃንድል እንደምናደርግ ነው ማይክሮሜትሯን ማለት ነው ስፔሻሊ ስሞል የሆኑ ማይክሮሜትሮችን ነው ትልልቆቹን ያው እንደዚህ ላንጠቀም እንችላለን ሁለት እጃችን ልንጠቀም እንችላለን ማለት ነው ሁለተኛው ቲምብሉን ተጠቅሜ በእጄ ላይ እንዴት ላንሸራተው እችላለሁ አውቶ ሮል ዘ ቲምብል የሚለውን ነገር ነው ስናሽከረክር ብዙ ጊዜ እንደዚህ ነው ስፔሻሊ ሰፋ ያለ ሌንግዝ የምንፈልግ ከሆነ በእንደዚህ አይነት ሜተድ ልናሽከረክረው እንችላለን ከዛ ያው ሌላኛው ምናልባት አስረ ነው ወይም ደግሞ ሙሉ በሙሉ አመተን እዚህ ጋር ዜሮ ከሆነ በኋላ በዚች ማዕከል ያለችው አጋፓ ምን ያህል ትሆናለች የምትሏን ያው በጌጅ ስታንዳርድ ቼክ ማድረግ እንዳለብንና ለካሊብሬሽን የሚጠቅም ነው እና እነዚህ ሶስቱ ነገሮች ያው ቤዚክ ነገሮች ናቸው ለማይክሮሜትሩ ማለት ነው ይሄን ከለየን ፓርቶቹን ከለየንና እንዴት መጠቀም እንዳለብን ካወቅን እስቲ ወደ አንድ ኤግዛምፕል ወስደን ሜጀርመንት እንውሰድ እንዴት ነው ሜጀርመንትን ቴክ እናደርገው የሚለው እነዚህ ሁለቱ ምስሎች ያሳያቸዋል በእንደዚህ አይነት የኢንጂን ኮምፖነንቶች ላይ ወሰድን ከዛ ከወሰድን በኋላ እንዴት እናንብበው ከተባለ አድ ነው የምናደርገው አድ የምናደርገው ደግሞ አሁን እንደተባለው ቀደም እንዳልኳችሁ ኢንዴክስ ላይኑ አለ እዚች ጋር የምታዩት ማለት ነው ስሊቭ ላይ ከዛ ቲምብሉ ላይ አለ ስለዚህ ከስሊቭ ላይ አባቭ ኢንዴክስ ላይን ያሉትን ቁጥሮች ከዛው ስሊቭ ላይ ደግሞ ቢሎ ኢንዴክስ ላይን ያሉትን ቁጥሮች ማለት ነው ያው 0.50 ሚሜ ናቸው ሁሉም ማለት ነው በእያንዳንዱ ቁጥር ስር ያለውን እሱን እንወስዳለን ማለት ነው ስለዚህ ለምሳሌ አሁን የዚህ ሪዲንግ ከዚህኛው ቀይ መስመር እስከዚህኛው ጥቁር መስመር እስካለበት ደረጃ ድረስ ነው ማለት ነው ያለው ስለዚህ ይሄን ያለ ሌንግዝ ነው የሚኖረው ይሄን ያለ ሌንግዝ ካለው ለምሳሌ ምን ብለን እንውሰድ አባቭ ኢንዴክስ ላይን ይላል አባቭ ኢንዴክስ ላይን ማለት ደግሞ 0 5 10 የሚሉትን ማለት ነው መጀመሪያ የምንወስደው ይሄኛውን ይሆናል ማለት ነው ስለዚህ ይሄን ከወሰድን ሶ የትኛው ላይ ነው ሄዶ ያረፈው ካልን 10 ነው አሁን አልጨረስንም ገና የመጀመሪያውን ሪዲንግ እየወሰድን ስለሆነ ማለት ነው ስለዚህ 10 ላይ ነው ያለው ስለዚህ 10 ደግሞ እንዴት መጣ ለሚለው 0 1 2 3 4 5 6 7 8 9 10 ብዬ ይዛለው ማለት ነው ስለዚህ የሚታየኝን ነው የምወስደው ከዛ 10 ሚሜ ሆነ ይሄን ፕላስ ላለው ከዛ የደና ደግሞ ሁለተኛው ላይ ቢሎ ኢንዴክስ ላይን ላለው ሶ የዚህ ቢሎ ኢንዴክስ ላይን ደግሞ የትኛዋን ነው እቺ እያንዳንዷ አንደምራትም እያንዳንዷ 0.5 ሚሜ ነች 0.50 ሚሜ ማለት ነው ስለዚህ ይሄ ከሆነ ቢሎ ኢንዴክስ ላይኑ እዚህ ጋር ስናይ ከ10 በኋላ ያለችው 0.5 ትታያለች ወይስ አትታይም አሁን ለዚህ ሪዲንግ ትታያለች ማለት ነው ስለዚህ እሷን ወስዳለሁ እዚች ጋር ያለችው አምጥታያችሁ ማለት ነች እሷን ወስዳለሁ ስለዚህ እሷ 0.50 ፕላስ ከዛ ቀጥዬ ሶስተኛው ሪዲንግ እንደም ወስደት ነው ቲምብል ላይ መጣለው ማለት ነው ቲምብሉ ላይ ደግሞ እነዚህ ቁጥሮች አሉ 0 ከዛ 0.01 0.02 0.03 0.04 0.05 እያለ ይሄ አንዱ 0.50 የሚለውን ይሰጠናል ማለት ነው አንድ ዙሩ ስለዚህ አሁን ለዚህ የሚያሳየን ሪዲንግ ይሄኛው ቀዩ ላይን ያለችው አጋፕ ወይም እዚህ ጋር ቪዚብል ሆኖ የሚታያችሁ ማለት ነው ከኢንዴክስ ላይኑ ጋር ስትሬት ላይን የምትታየን 0 አነች ማለት ነው እዚህ ጋርም ያለው ያ ነው ለዛ ነው ስምን የመጣው 00 የመጣው ማለት ነው ስለዚህ ስንደምራቸው ስንት ይሆናሉ 10.50 ፋይናል ሪዲንጋችን ይሄ ይሆናል ማለት ነው ይሄ ማይክሮሜትርን እንዴት አድርገን እንደምናነብ ነውና ሶስት ቦታ ሪዲንግ እንደምንወስድ አባቭ ኢንዴክስ ላይን ቢሎ ኢንዴክስ ላይን ቢሎ ኢንዴክስ ላይኑ ግን ሊኖርም ላይኖርም ይችላል እንደዚችኛዋ ጠርዟ ወይም ደግሞ የስሊቭው ጠርዝ የቲምብሉ ጠርዝ እንዳልረፈበት ሁኔታ ይሆናል ማለት ነው በዛ ነው የሚወሰነው ስለዚህ አባቭ ኢንዴክስ ላይን ቢሎ ኢንዴክስ ላይንና ቲምብሏ ላይ ሶስት ሪዲንግ እንወስድና ሶስቱን አድ አድርገን የምንመጣበት ያ ፋይናል ሪዲንጋችን ይሆናል ማለት ነው የዚህን ኤግዛምፕል ደግሞ በሌላ ምሳሌ ማለት ነው ያው ቪዲዮ አለ ያን በሌላ እንዴት ቪዲዮ ማሳያውን ማለት ነው እየተመለከታችሁ
እንዴት ነው የሚለውን ነገር እዛ ላይ ተመለከታላችሁ ማለት ነው። ማይክሮሜትር ነው ይሄ። በዚህ ማይክሮሜትር ደግሞ ያው አውትሳይድ ማይክሮሜትር ይባላል። ስለዚህ ይሄን አውትሳይድ ማይክሮሜትር የምንጠቀመው ሻፍቶች ወይም ደግሞ አውተር ዲያሜትር ያላቸው ፓርቶች እንዴት ሜጀር እናደርጋለን የሚለውን ነገር ነው የምንጠቀመው። ያስኩት ከ0 እስከ 25 ሚሜ ያለ ነው እና ሪዲንግ የሚጀምረው 0 1 2 3 4 እያለ ከዛ 5 6 7 8 9 10 እያለ ነው የሚሄደው። እስከ 25 ብቻ ነው መለካት የሚችለው ማለት ነው። ስለዚህ ቢያንስ መጀመሪያ ለክተን ከዛ በኋላ ያለውን ፕሮሲጀር ወይም ስቴፕ ደግሞ እናያለን ማለት ነው። ስለዚህ ለምሳሌ ቫልቭ ስቴም ዲያሜትሩን ዝም ብለን አንድ ቦታ ብንለካ ይሄ ቢሆን የሚሰጠን ማለት ነው። ትንሽ ያዝ አድርጌ በዚች ካሲያስኩ በኋላ ከዛ ሎኳን ሎክ አደርጋለሁ። ከዛ አወጣና አሁን ስንት ነው ሪዲንጉ የሚለውን ነገር ነው የምንወስደው ማለት ነው። ስለዚህ ይሄ ሪዲንግ እንደምታዩት ማለት ነው 05 አለ። ስለዚህ ከአምስት በኋላ ሜን ስኬሉ ከላይ ያለው ማለት ነው ይሄኛው ፓርት ሜን ስኬሉ ከኢንዴክስ ላይኑ በላይ ያለውን መጀመሪያ እንይዛለን። ስለዚህ 8 የላይኛውን 8 ብዬ እይዛለሁ። 8 ብዬ ከያዝኩ በኋላ የስረኛውን ደግሞ አያለሁ። የስረኛውን ሳይ እያንዳንዷ እቺ ከስር የምታያችሁ ቢሎ ኢንዴክስ ላይም ማለት ነው እያንዳንዷ እቺኛዋ 0.50 ነች። ስለዚህ እዚህ ጋር ካየን የታየው 8.5 ነው 8 ነው። ስለዚህ የስረኛው ነጥብ 5ቱ አይታየም። እየታየን ያለው ነጥብ 5 የ7 ስለሆነ እሱን አልነካም። ስለዚህ እምቆጥረው ከኋላ ማለት ነው ወደ 40 ከሆነ ወይም ደግሞ ከታች ደግሞ 35 ነው ያለው። ስለዚህ 35 36 37 ብዬ ይዛለው። ይሄን 37 ልክ እዚህ ጋር በሚታያችሁ ማለት ነው በ0.01 ሚሜ አበዛዋለሁ። ከዛ ሳበዛው 0.37 ይመጣል። ይሄ ሪዲንግ 8.37 ይሆናል ማለት ነው። ሌላኛው ቨርነር ካሊፐር ነው። ይሄ ቨርነር ካሊፐር ልክ እንደ ማይክሮሜትሩ ፓርቶች አሉት። እነዚህ ፓርቶች ደግሞ ያው አይደንቲፋይ ማድረግ ስላለብን ወይ መለየት ስላለብን ነው። ስለዚህ ምንድነው እሱ ያው ሶስት አይነት ሜጀርመንት ነው የምንወስድበት እዚህ ቨርነር ካሊፐር ላይ ማለት ነው። አንደኛው ኢንሳይድ የሆኑ ነገሮችን ሜጀርመንት የምንወስድበት ነው። ሁለተኛው አውትሳይድ የሆኑ ነገሮችን የምንወስድበት ነው። ሶስተኛው ደግሞ ዴብዝ ሜጀርመንት የምንወስድበት ነው ማለት ነው። ስለዚህ እነዚህ ሶስቱ አሉ። ከእነዚህ ሶስቱ ዋና ዋናዎቹ ፓርቶች የሆኑና ሌሎች ይኖራሉ። ያው እዚህ ጋር እንደምታዩት ሴትስ ስክሪው አለች፣ ሎኳ ማለት ነው። ሎክ የምናደርግባት ነች እቺ። ሜን ስኬል አለ እዚህ ጋር የምታዩት ቁጥሩ ያለበት መደቡ ማለት ነው። የጠቅላላ ሜን ስኬል ነው የሚባለው። ከዛ በኋላ ሜን ስኬሉ ደግሞ የተከፋፈለበት ደግሞ እያንዳንዷ ፖይንት አለች፣ ያቺ ሜን ስኬል ግራጁዌሽን ትባላለች። ሌላኛዋ ዋና ወሳኛዋ ፓርት እችኛዋ ነች፣ ቨርነር ስኬሏ ማለት ነው። እቺ ቨርነር ስኬሏ ላይ እንደዚሁም ደግሞ ቨርነር ግራጁዌሽን ይኖራል ማለት ነው። ስለዚህ እነዚህ ፓርቶቹ ይሆናሉ በዋናነት ማለት ነው። ይሄ የቨርነር ካሊፐር ላይ ያሉት ምንድን ናቸው፣ ምን ምንድን ነው የሚባሉት ስማቸው የሚለውን ለማሳወቅና ያው ለማስታወስ ነው ያስፈለገው ማለት ነው። ሌላኛው እስቲ አንድ ኤግዛምፕል እንውሰድ እዚህ ጋር ማለት ነው። ከላይኛው ኤግዛምፕል ዋን ይሄ ደግሞ እንደ ኤግዛምፕል ቱ አድርገን ብንወስድ እንዴት ነው ሜጀርመንትን የምንወስደው ከተባለ፣ አሁንም ልክ እዛ ማይክሮሜትር ላይ ቲምብሉንና ስሊቭን ብለን እንደወሰድ ነው። እዚህም ጋር ቨርነር ስኬል እና ሜን ስኬል የሚባሉ አሉ ማለት ነው። የምንወስደው ሁለቱን ነው ሪዲንጋችንን ማለት ነው። ስለዚህ ቨርነር ስኬል የምንላቸው እነዚህ 1 2 3 4 5 6 7 እያሉ የሚታያችሁ ነው ሜን ስኬሉ ማለት ነው። ሌላኛው ቨርነር ስኬሉ ደግሞ እዚህ ጋር የምታያቸው ነች ማለት ነው። 0 1 2 3 4 እያለ የሚቀጥል ነው። ምናልባት አንድ ቨርነር ካሊፐር ከአንድ ቨርነር ካሊፐር ያው ይለያያል
120ዝ የሚባል አለ 150ዝ 100ዝ እየተባለ የሚሄድ ይኖራል ማለት ነው። ስለዚህ እዚህ ጋር የምታዩት ያው በ150 ሆኖ 0.02 የሆነ ስኬል ግራጁዌሽን ያለው ነው የሚሆነው ማለት ነው። ስለዚህ እንዴት እናንብብ ከተባለ ያው ኤግዛምፕሉን እንደምታዩት የተቀመጠው ሪዲንግ አለ። ስለዚህ እቺኛዋ ግራጁዌሽን ላይ ሜን ሜትሪክ ስኬሉ ወይም ደግሞ ሜን ስኬሉ ላይ ያለው 1 አለ፣ ከዛ 2 አለ፣ 3 አለ፣ 4 አለ፣ 5 አለ፣ 6 አለ፣ 7 አለ። ስለዚህ ይቀጥላል እስከ 15ም ሊሄድ ይችላል እስከ 20ም ሊደርስ ይችላል ማለት ነው ይሄኛው ግራጁዌሽኑ ማለት ነው። ስለዚህ ኢን ሚሊሜትር ነው 1 ሚሊሜትር 10 ሚሊሜትር 20 ሚሊሜትር 30 ሚሊሜትር 40 ሚሊሜትር እንደዚህ እያለ የሚሄድበት ነው። ስለዚህ መጀመሪያ ምን ይዘው ሜን ስኬሉ ላይ እንወስዳለን። ሜን ስኬሉና ቨርነር ስኬሉ ላይ ያለችው 0 ያረፈችበት የሜን ስኬል ግራጁዌሽንን እንይዛለን መጀመሪያ ማለት ነው። እዚች ጋር የምታሳያችሁ እቺ ፖይንቷ ማለት ነው። ለዛ ነው ስንት የመጣው 19 የመጣው። 90 ማለት የሜን ስኬል ግራጁዌሽኑ ነው ያለው ማለት ነው። ስለዚህ 19 ቁጥር ከላይ ያለው ነው። ከታች ስንመጣ ከዛ የምናየው ማን ነው? 0 ነው። አሁን 19 ብለን ያዝንበት ትልቁ ምክንያታችን 0 ያረፈችበትን ፓርት ነው ማለት ነው። ስለዚህ አንዳንድ ጊዜ እዚህ ጋር የሚኖር አለመግባባት ምንድን ነው የሚከሰተው? ከዚች ከጠርዝ የሚጀመርበት ሁኔታ አለ። ያ አይደለም የሚፈለገው፣ ከጠርዙ ሳይሆን ከዜሮ ነው። የቨርነር ስኬሉ ዜሮ ግራጁዌሽን ከሜን ስኬሉ ጋር ካሉት ግራጁዌሽን ከአንዱ ጋር፣ ያ የሪዲንጋችን ስታርቲንግ ፖይንት ይሆናል ማለት ነው። ከዛ በኋላ እንሄዳለን። የት ነው የምንሄደው ከተባለ በ19ና በ20 ወይም በዚችኛና በዚችኛ ግራጁዌሽን መካከል ስንት ነው ያለው? አሁን እንግዲህ ፕሪሲሽን ናቸው እነዚህ ማቴሪያሎች ማለት ነው። ሞር ፕሪሳይዝ ናቸው ብለን የምንለው በዛ አንጻር ነው። በሁለቱ መካከል ያሉትን ኤረሮች በጣም የማሳጠር ሁኔታ አለ ማለት ነው። ስለዚህ በሁለቱ መካከል ስንት ነው እሱ? 19 ብሎ 20 ከማለቱ በፊት ያው ፖይንቶች ይኖራሉና እነዛ ፖይንት ነምበሮች ወይም ዴሲማሎች ስንት ናቸው የሚሉትን ነው የምናነበው ማለት ነው። ስለዚህ መተን ስናይ ስላይድ ያደረጉበትን ወይም ደግሞ እንደ አንድ የሚታዩበትን ፖይንት ነው የምንፈልገው ማለት ነው። ያ ፖይንት የቨርነር ስኬሉና የሜን ስኬሉ እንደ አንድ ሆነው የሚታዩባትን ግራጁዌሽኖች፣ ሁለት ግራጁዌሽኖች እንፈልጋለን ማለት ነው። ስለዚህ ለቨርነር ስኬሉ ያለችው ፖይንት 6 አለች ወይም ደግሞ 6 አለ። ከዛ ከ6ሱ በኋላ ያሉት ያው 0.02 ነው ብያቸዋለሁ እያንዳንዱ ግራጁዌሽን። ያ ፖይንት ያለበትን ቦታ እንይዛለን እና እዚህ 6 አለ 6 ነጥብ ካለም በኋላ ለምሳሌ እንደ 60 ብንይዘው ይሄኛውን 6 ብለን 6.02 6.04 እንደዚህ ያለን ነው የምንሄደው ማለት ነው። ስለዚህ እዚህ ጋር የምትታያችሁ እሷ 6.04 አለች ማለት ነው። ስለዚህ ስንት ይሆናል ማለት ነው? 0.64 ሚሊሜትር ብለን እናነባለን ማለት ነው። ለዛ ነው እዚህ ጋር እቺኛዋ ቀዩዋ ከዚህ ጋር ከቨርነር ስኬሉና እዚህ ጋር ካለው የሜን ስኬሉ ጋር አንድ ላይ ኮንሳይድ ሲያደርጉ የሚታዩት የምንወስድበት ትልቁ ምክንያት ይሄ ነው። ስለዚህ ቶታል ቁጥራችን ወይም ደግሞ ፋይናል አንሰራችን ማለት ነው 19.64 ሚሊሜትር ብለን እንይዛለን እና 19ኙ ኬት የያዝነው ነው ከሜን ስኬሉ ላይ ያነበብ ነው ማለት ነው። ዜሮ ስታርት ያደረገችበት 0.64 ሚሊሜትሯ ደግሞ ቨርነር ስኬሉ ላይ ያለችዋ ከስድስት በኋላ አንላይን ያደረገችው ወይም ደግሞ ኮንሳይድ ያደረጉበት ሁለቱ ፖይንቶች ይሆናሉ ማለት ነው። ስለዚህ ልክ ለዚህኛውም ከዛኛው እንዳደረግ ነው ለዚህኛውም ሌላ ኤግዛምፕል በቪዲዮ ማሳያ የተሰራ አለ። እሱን ደግሞ ለበለጠ ግልጽ እንዲሆን እሱን ትመለከታላችሁ ማለት ነው። ይሄ ደግሞ ቨርነር ካሊፐር እንዴት እንደሚነበብ ነው። ስለዚህ የተሰጠን እንድናነብ የተሰጠን ዲያሜትሩ የቦልት ቢሆን፣ ስለዚህ ሎክ ካደረግኩ በኋላ አወጣለሁ። አሁን ይሄ ነው የዛ ዲያሜትር ማለት ነው። ስንት ነው አውትሳይድ ዲያሜትሩ ከተባለ ደግሞ ይሄ 0.05 ነው ቨርነር ስኬሉ ላይ ያለው ማለት ነው። ስለዚህ እዚች ጋር እቺ የምትታያችሁ 0.05 ሚሊሜትር የምትላለች ያ ነው ማለት ነው። ስለዚህ ሌላ አይነት ቨርነር ካሊፐር ይኖራል። ያው ሌላው ልክ እንደዚህ 0.02 እያለ የተለያዩ ቨርነር ካሊፐሮች ሊኖሩ ይችላሉ። ስለዚህ አሁን እኛ ይሄንን ነው የምናነበው። ስለዚህ መጀመሪያ የምንይዘው መጀመሪያ ዜሮን ከስር ሜን ስኬሉ ላይ ማለት ነው ያለችዋን እቺን
የዜሮን ፖይንት ይዛለው ከዛ ቨርነር ስኬሉ ላይ ደግሞ ሌላ ዜሮ ትኖራለች ማለት ነው ሶ ከዚህ በኋላ 1 2 3 4 5 6 7 8 9 ኦሬዲ ወደ 1 የተጠጋ ሪዲንግ ነው ያለውና ስለዚህ ምንድነው እሱ በየሚይዘው መጀመሪያ 0 ያለችበትን እንይዛለን ስለዚህ አሁን ለዚህ ሜን ስኬሉ ላይ ያለው 0.9 ብዬ ይዛለሁ ከዛ በኋላ 0.9 ብዬ ካያስኩ በኋላ ከነዚህ ውስጥ ከበርነር ስኬሎች ውስጥ ማለት ነው ከነዚህ ከምናያቸው ግራጁዌሽን ፖይንቶች ማለት ነው ከሜን ስኬል ካለው ጋር ከዚህኛው ግራጁዌሽን ደግሞ ከነሱ ጋር ኮንሳይድ የሚያደርግ ወይም ደግሞ አላይን የሚያደርግ አንድ ግራጁዌሽን እፈልጋለሁ ማለት ነው ስለዚህ አላይን ያደረገችው ግራጁዌሽን ማለት ነው ልክ እዚህ 9 ቁጥር ላይ ያለችው ነች እቺኛው ግራጁዌሽን ከዚህኛው ከላይኛው ጋር አላይን እናደርጋለች ማለት ነው ስለዚህ ይሄን ሪዲንግ አውን ስንት ነው ከተባለ 0.99 ይሆናል ማለት ነው አንድ ሊሞላ 0.01 የቀራው ብለን እንይዛለን ማለት ነው የፔጃችን ተካታዮች እነዚህ ሁለት ቪዲዮዎች የቀረቡት በሁለት ክፍል ነው እና እነዚህን በሁለት ክፍል ያሉትን ጠቅለል ለማድረግ ያህል ነው ስለዚህ ምን ምንድነው እሱ ያየነው ወይም ደግሞ ለማየት የተሞከረው የሚለውን ነገር ስናይ ለምሳሌ ያው ከላይ ያያችሁት ሲቹዌሽኑ አለ ወይም ደግሞ ታስኩ አለ ያ ታስክ ያው አንድ ተሽከርካሪ ለጥገና ወደ ጋራጅ ሲመጣ ያ ጥገና ደግሞ ያው ታይም ቤዝድ እንደሆነ ነው ለማየት የሞከርነው በዛ ታይም ቤዝድ ውስጥ ያው ሁለት አይነት ነገሮች እንዳሉ ሜንቴናንስ ኢንተርቫል እና ሜንቴናንስ ስኬጁል የሚባሉት ምን እንደሆኑ እነሱ ለማሳየት ሞከረናል እንደዚሁም ደግሞ የዛ የሜንቴናንስ ጥቅሙ ምንድነው የሚለውን ነገር እንደዚሁ በውስጥ ለማየት ሞከረናል ስለዚህ በሰንጠረዥ ደግሞ ቢቀመጥ ስኬጁሎች ማለት ነው እንዴት ምን ማለት እንደሆነ ውስጥ ያሉት የሚሉትንም ነገሮች እነሱንም ለማካተት ተሞክሯል ከዛ ይሄን ከታየ በኋላና አክቲቪቲዎቹ ምን ምን እንደሆኑ ወይም ደግሞ በሜንቴናንስ ጊዜ አንተ ተሽከርካሪ ለጥገና ሲመጣ ምን ምን ነገሮች ነው የሚሰራለት ወይም ደግሞ የሚሰራው የሚለውን በዝርዝር ከታየ በኋላ ከዛ ያው የመጀመሪያው ታስክ የሚሆነው ያው ተሽከርካሪው ሲመጣ የተሽከርካሪው ቤዚክ የሆነ ኢንፎርሜሽን ምንድነው የሚለውን ነው ለማየት የተሞከረውና ያ ቤዚክ የሆነ ኢንፎርሜሽን ምን ሊሆን ይችላል የሚለውን ካየን ምንድነው እሱ ለምሳሌ ቤዚኩ ኢንፎርሜሽኖቹ ያው መኪናው ላይ ያሉትን ኢንፎርሜሽኖችን ያው መመዝገብ ነው መጀመሪያ ማለት ነው ከዛ በኋላ ያንን ቤዚክ የሆነ ኢንፎርሜሽኖችን ካየን በኋላ ማለት ነው በኮምፒውተር ላይ እንዴት እንደሚመዘገቡ ለማየት ሞክረናል ስለዚህ ያው በዛውም የቤዚክ የሆነ የኮምፒውተር እውቀትንም ያው በዛው ለማሳየትም ተፈልጎ ነውና አንድ ሰው ለምሳሌ እንበል ይሄ ነገር ቢመጣና እዛ ድርጅት ውስጥ ያን ነገር ያጋጠመው እንዴት መመዝገብ እንደሚችልና ቤዚክ የሆነ ኢንፎርሜሽኖች ምን ምን እንደሆኑ ለማሳየት ነው የተሞከረበት ከዛ በኋላ ወደ ታስክ 2 ላይ ሲመጣ ያው የማኑዋል አጠቃቀምና እንዴት ነው ስፔሲፊኬሽኖችን ከዛ ላይ የምንወስደው የሚለውን ነገር ነው ለማሳየት የሞከርነው እንደዚሁም በታስክ 3 ላይ ደግሞ ለማሳየት የተሞከረውና ምንድነው እሱ የሚባል ከሆነ የሜጀሪንግ ኢንስትሩመንቶች ስፔሻሊ እነዚህ ሁለቱ የማይክሮሜትር እና አውትሳይዱ እንደዚሁም ደግሞ የቨርነር ካሊፐር ሜጀሪንግ ቱሎቹ እንዴት ማንበብ እንችላለን እና ከነሱ ላይ ሜጀርመንቶቹን እንዴት ነው የምንወስደው የሚለውን ነገርም ይሆናል ማለት ነው ስለዚህ እነዚህ ናቸው በሁለት ክፍል አቅርበን ለማየት የሞከርነው ስለተከታተላችሁን እጅግ በጣም አድርገን እናመሰግናለን ያው ፔጃችንን ላይክ እና ሰብስክራይብ ማድረጋችሁን አትርሱ እስከሚቀጥለው ቪዲዮ ድረስ ከምንገናኝ መልካም ቆይታ